አልሸባብ አሁንም ሶማሊያ ማቃወሱን ቀጥሏል የሶማሊያዋና ከተማ የሞቃዲሾ ፖሊስ ኮሚሽነር ፈርሃን ሞሐመድ አዳን በታጣቂው ቡድን አልሸባብ መንገድ ዳር በተጠመደበው የቦምብ ፍንዳታ የተገደሉት ፈርሃን ቀራሌ በሚል ተጨማሪ ስም የሚታወቁት የፖሊስ ኮሚሽነሩ አርብ ከተማ ሞቃዲሾ በስተሰሜን 35 ኪሎ ሜትር ርቀት ላይ በምትገኘው ወረዳ አቅራቢ በተጠመደ ቦምብ አልሸባብ ገድሏቸዋል ኮሚሽነሩ በፖሊስ ተሽከርካሪዎች ታጅቡ ሲጓዙ ነበር ታጣቂው እስላማዊ ቡድን አልሸባብ አጥምዶታል በተባለ ቦምብ መኪናቸው የተመታው ታጣቂ ቡድኑ የታችኛውና የመካከለኛው ሸበሌ ክልሎችን ከምታገናኘው በአስራ ከተባለችው ቁልፍ መንደር ለቆ ከመውጣቱ በፊት ቦምቡን ሳያጠምደው እንዳልቀረ ተነግሯል አልሸባብ ትይዩ መንግስት በማቋቋም ሰፊ ቦታዎችን ተቆጣጥሯል ከመቼውም በላይ ጥንካሬው ጨምሯል በሚቆጣጠረው ብቻ ሳይሆን በሌሎችም አካባቢዎች ግብር ይሰበስባል የሞቃዲሾ ነዋሪዎች እንኳን ከመደበኛ ፍርድ ቤቶች ይልቅ የቡድኑን የፍትህ ሥርዓት ይመርጣሉ የበለጠ ቀልጣፋ ና በሙስና የተዘፈቀ አይደለም ብለው ያምናሉ ቡድኑ እንዳሻው ማጥቃቱን ቀጥሏል በፓርላማ ላይ ሞርታሮች በመተኮስ ኤምባሲዎች የተባበሩት መንግስታት ድርጅትና የውጭ ወታደሮች ወደሚገኙበት ዓለም አቀፍ አየር ማረፊያም ጥቃቱን ይሰነዝራል አልሸባብ ያልቀይዳ በጣም ስኬታማዋ ጋር ተብሎ መገለጹ ምንም አያስደንቅም ፕሬዚዳንት ሐሰን ሼክ መሐመድ አልሸባብን በኃይል ማሸነፍ እንደማይቻል አምነዋል በቅርብ ወደ ስልጣን የሚመጡት እኚህ መሪ ግጭቱን የማስቆም አዲስ ስልት ይዘው ከተፍ ብለዋል ያም የቀድሞ የአልሸባብ መሪዎችን ወደ ካቢኔው መቀላቀል ነው ብዙዎች ድፍረት የተሞላ ውጤቱን ያልጠበቀ ውሳኔ ያሉት ቢሆንም በአንድ ወቅት የታጣቂ ቡድን የአልሸባብ አመራር የነበረው ግለሰብ ማዕከላዊ ሰማሊያ መንግስትን በካቢኔ ውስጥ አካቷል የአልሸባብ የቀድሞ ምክትል መሪና ቃል አቀባይ ሙክታር ሮቦ የሃይማኖት ጉዳዮች ሚኒስቴር ሆነው ተሹመዋል ብዙዎች ሶማሊያ ያሉበት ለጠቆመ አምስት ሚሊዮን ዶላር እሰጥ አለው ስትል በአንድ ወቅት አሜሪካ ገልጸው የነበረው ግለሰብ ወደ የካቢኔ አባል መሆናቸውን ሲሰሙ የደነገጡ ሶማሊያዎችም ነበሩ ውሳኔውን የደገፉት የቀድሞ የጂሃዲስት መሪ እንደመሆኑ ከአልሸባብ ጋር በሚደረገው ውጊያ ላይ ከፍተኛ አስተዋጽኦ ያደርጋል ከሃይማኖት ተቋማት ጋርም በመተባበር አክራሪ አስተሳሰቦችንም ከመቋወም ባለፈ ታጣቂዎቹ ትክክለኛውን የእስላም መንገድ አለመከተላቸውን የማሳመን አቅም አለው ሲሉም ተደምጠዋል ሮቦ እንደ ኤሮውያን አጣጠር በ2013 ነበረ ከአልሸባብ ጋር ግጭት ውስጥ የገባው ቡድኑንም በአደባባይ አወገዘ በኋላም ጥቅምት 2017 በሞቃዲሾ በደረሰው ጥቃት ለተጎዱ ደም ለገሰ በዚህም ከባድ የመኪና ፍንዳታ 600 የሚጠጉ ሰዎች ተገለዋል እንደ ኤሮውያን አጣጠር ታሳሱ 2018 ተይዞ ሚኒስቴር ሆኖ እንዲሾም ድረስም የቁም ስረኛ ሆኖ ቆይቷል ሶማሊያ ጠንካራ አስተዳደር ቢኖራት ኖሮ ሮቦ በአደባባይ ይገደሉ ነበር ያሉት አንዳንድ መመረጡን የተቃወሙ ሰዎች የዚህ ጨካኝና ክፉ ገዳይ መሾም አንድ ነገር ብቻ ያሳያል አልሸባብ የሶማሊያ መንግስት ውስጥ በይፋ ሰርጎ መግባቱን የቀድሞ የአልሸባብ አመራር የመመረጥ ጉዳይ አጨቃጫቂነት እንዳለ ሆኖ የሶማሊያ አዲሱ አስተዳደር አልሸባብን መቆጣጠር የቻለ አይመስልም ከሦስት ወራት በፊት ቡድኑ ከዚህ በፊት ታይቶ የማይታወቅ ወራሪ በጎረቤትም ኢትዮጵያ ላይ ፈጽሟል ዓለም አቀፍ ዲፕሎማቶችም ይህን ውስብስብና የተቀናጀ ጥቃት ጨዋታ ቀያሪ ሲሉን ገልጸውታል ለማቀድ ቢያንስ 18 ወራት የፈጀና በግምት 1200 ተዋጊዎችን ያሳተፈ ነው ምንም እንኳን ኢትዮጵያ አልሸባብን ጥቃት መመከት ብትችልም የቡድኑ ጥቃት በሶማሊያ ተጠናክሮ ቀጥሏል ከሁለት ወር በፊት አልሸባብ በዋና መዲናዋ ሞቃዲሾ ከፕሬዚዳንቱ ቤተመንግስት አለፍ እንዳሉ የሚገኝ ሆቴልን በመውረድ አስደንጋጭ ጥቃትን ፈጽሟል የአልሸባብ ታጣቂዎች ለ30 ሰዓታት ተቆጣጥረውት በቆይቱ ሀያት ሆቴል ላይም በተፈጸመው ጥቃት ከ20 በላይ ሰዎች ሲሞቱ 117 ደግሞ ቆስለዋል ብሏል ባለሥልጣናት በተመሳሳይ ቢያዝ ወር መጀመሪያ በሶማሊያ ሂራን ግዛት ጽንፈኛው የአልሸባብ ታጣቂ ቡድን የእርዳታ እህል የጫኑ በርካታ ተሽከርካሪዎች ላይ ባደረሰው ጥቃት ከ ላነሱ ሰዎች ሲገደሉ የእርዳታ እህል ደግሞ ወድሟል ከቀናት በፊት ደግሞ አልሸባብ የሞቃዲሾ ፖሊስ ኮሚሽነር ፈርሃን መሐመድን ገድሏል ተንታኞች አልሸባብን ለመመከት ኢትዮጵያ ከፍተኛ ዝግጅት ማድረግ እንዳለባት እያስጠነቀቁም ናቸው በተለይም ጽንፈኛው ቡድን እየተጠናከረ ሲመጣ ዳግም ኢትዮጵያን ለመረር ማሰባዊ ቀሬ መሆኑ ከወዲሁ እየተነገረ ነው በሰሜኑ የእርስ በርስ ጦርነት የተጠመደውን መንግስት ምክሩን ሰምቶ ይዘጋጅ ይሆን አብረን የምናየው ይሆናል